አስበው አንድ ቀን ወደ ኤቲኤም ማሽን ሄደ ሲስተሙ ላይ የሆነ ችግር ኖሮበት ማለቂያ የሌለው ገንዘብ መሳብ ይፈቅድልህ ሲጀመር አካውንት ውስጥ ያለ ገንዘብ በዚህ ጊዜ ምን ይፈጠራል እንደ ሀቀኛ ሰው ስናስበው መደረግ ያለበት ትክክለኛው ነገር ለባንኩ ደውሎ ስለ ችግሩ ማሳወቅ ነው ወይ ደግሞ በአቅራቢያው ቅርንጫፍ ካለ እንዲያዩት መጠቆም ነው ነገር ግን ይህን ችግር ወይም ጉድለት ያየው ሰው የራሱ ያልሆነን ገንዘብ መውሰድ ለሱ ኖርማል ነገር ቢሆንስ ይህን ነው በዛሬው ታሪካችን የምናየው በተጨማሪም ይህ ሰው እንዴት ይህን ችግር ለወራት ተጠቀመበት ሚሊዮኔር እስኪሆን ድረስ መጨረሻ ላይም እንዴት ተጋለጠ የተጋለጠበትን መንገድ ልትገምቱት ሁላ አትችሉም ታሪኩ እንደ ኢሮፓያን አቆጣጠር በ2011 ዓመተ ምህረት አውስትራሊያ ውስጥ ነው የተከሰተው። የታሪኩ አክተር ደግሞ ዳን ሳንደርስ ይባላል። የሚኖረው ሜልበርን ውስጥ ነበር። ዳን ካዚኖ ወይም ቁማር ቤት ነበር የሚሰራው። ቁማር ካለ ደግሞ መጠጣትና መስከር አለ። አብዛኛውን ጊዜ አንድ ላይ ናቸው። በቃ ዳን ሲኖርበት የነበረው ኢንቫይሮንመንት ቁማርና መጠጥ ያለበት ነው። ይህን ነገር ደግሞ ያዙልኝ ታሪኩ ላይ የሚፈጥረው ተጽዕኖ ስላለ። ወደ ታሪካችን ስንመለስ ዳን ካዚኖ ውስጥ በሚሰራበት ጊዜ የሆነች ሴት ጋር ተዋወቀ። በኋላ እጮኛው የምትሆነው ሴት ጋር ማለት ነው። ይቺ ሴት አውስትራሊያ ውስጥ አነስ ወዳለች ከተማ ሄደች። የከተማውም ስም ወንገራታ ይባላል። የህዝብ ብዛቱም ወደ 30,000 ይጠጋል። ዳን እጮኛው ጋር የነበረው ሪሌሽንሺፕ ጥሩ ስለነበር አብሯት ሄደ። ሀገር ሲቀይር ደግሞ አዲስ ስራ መፈለግ አለበት። መጀመሪያ ብዙ ቦታዎች ላይ የተለያየ ስራ ይሰራ ነበር። አንዳንዴ የጽዳት ሰራተኛ፣ አንዳንዴ ደግሞ አስተናጋጅ ሆኖ ይሰራል። መጨረሻ ላይ ግን ባር ውስጥ መስራት ጀመረ። ከቁማር ቤት ወደ ባር። ጥሩ ስራ በሀገሪቱ የጠፋ ነው ይመስለው። ለማንኛውም በ2011 ዓ.ም ውስጥ አንድ ቀን ዳን ማታ ላይ ስራውን ጨርሶ ወጣ። ከዛ በኋላ ስለመሸ እንደ ማንኛውም ሰው ወደ ቤቱ ገብቶ መተኛት ነው ያለበት። ግን ዳን በተለምዶ ከስራ በኋላ ከጓደኞቹ ጋር ሆነው ይጠጡ ነበር። አስተውሉ፣ እሱ የሚሰራው ባር ነው። ባሩን ዘግቶ ከጓደኞቹ ጋር ለመጠጣት ሌላ ባር ይሄዳል። ምን አይነት ህይወት እንደሆነ እንጃ። በዛ ቀን ዳን ከቅርብ ጓደኛው ማርክ ጋር ነበር። ይሄ ማርክ ከስሙ ውጪ እሱን የሚገልጽ ሌላ ኢንፎርሜሽን የለም። ዳንና ማርክ የሆነ ሆቴል ውስጥ ወደሚገኝ ባር ገቡ። እዛም መጠጣትና መስከሩን ተያይዘውት በጣም መሽቶ ስለነበር ማርክ ወደ ቤት መሄድ ፈልጎ ዳንን እዛው ትቶት ወጣ። ከሌሊቱ 6 ሰዓት ነበር። ዳን ግን እዛው ነው። መጠጥ መጨመር ፈልጎ ዋሌቱን ሲከፍት አቧራ ብቻ ነው፣ ማለትም ባዶ ነበር። ከዛ ሰካራሙ ዳን ከባሩ ወጥቶ ኤቲኤም ማሽን ሲፈልግ ትንሽ ቆይቶ አንድ ኤንኤቢ የተባለ የአውስትራሊያ ባንክ ኤቲኤም ማሽን አገኘ። ሰዓቱ ከሌሊቱ 6:10 ወይም በፈረንጅ 12:10 ነበር። እኛ ግን በኢትዮጵያው እንቀጥላለን 6:10። ሰዓቱን ልብ በሉ በኋላ ላይ ስለሚጠቅም። ዳን ሁለት ካርድ ነበረው። አንዱ ዲቤት ካርድ ወይም ያስቀመጠውን ገንዘብ የሚያወጣበት ካርድ ነው። ሁለተኛው ደግሞ ክሬዲት ካርድ ነው። ኢትዮጵያ ውስጥ ብዙም አክሰሱ የለም፣ ግን አዲስ አበባ ውስጥ የሚገኙት ጥቂት ትላልቅ ሆቴሎች ላይ አለ። ይህ ካርድ ደግሞ ብር የሚቀበልበት ነው። ልክ እንደ ቴሌብር መላ አስቡት። ዳን በመጀመሪያ ዲቤት ካርዱን ኤቲኤም ማሽን ውስጥ ከተተው፣ ነገር ግን አካውንት ውስጥ ምንም አልነበረም። $0 ነው ያለው። አማራጭ ክሬዲት ካርዱን መጠቀም ነው። የዳን ክሬዲት ካርድ ማክሲመም ሊሚት እስከ $2000 ነበር መበደር የሚችለው። ዳንም ወደ ማክሲመም ሊሚቱ እንደቀረበ ያውቃል፣ ምክንያቱም ወሩን ሙሉ በብድር ነበር ሲኖር የነበረው። ለማንኛውም እስኪ ልይ ብሎ ክሬዲት ካርዱን ወደ ኤቲኤም ማሽን ውስጥ አስገባ። እንደጠበቀውም የተበደረው ገንዘብ መጠን $1995 ነው። የቀረው $5 ብቻ ነው ማክሲመም ሊሚቱ ጋር ለመድረስ። እንደዛም ሆኖ ዳን $200 ከክሬዲት ካርድ አካውንቱ ወደዚህኛው አካውንቱ ለማስተላለፍ ወሰነ። የመጠጡም ኢፌክት ነው መሰለኝ፣ ብቻ ሞከረ። መጠኑንም $200 አስገብቶ ኮንፊርም አለው። ማክሲመም ሊሚቱ ጋር ለመድረስ $5 ብቻ ስለቀረው ኢረር ትራንዛክሽን ፊልድ ብሎ አመጣ። ክሬዲት ካርዱንም ወዲያው ይውሰዱ ብሎ አወጣለት። በዚህ ጊዜ ማንኛውም ጤነኛ ሰው ካርዱን ወስዶ መሮት ከራሱ ጋር እያወራ ይሄዳል። ሰካራሙ ዳን ግን ዲቤት ካርድ ካርዱን አስገብቶ ያስተላለፈው $200 መግባት አለመግባቱን ቼክ ላርጋል። ከዚህ በፊት ሲያይ አካውንት ውስጥ $0 ነው ያለው ብለናል። ካርዱንም አስገብቶ ቀሪ ሂሳቡን ሲጠይቅ ገንዘብ አላመጣለትም። ያሉትን ቀሪ ሂሳብ አሁን ማየት አይችሉም ብሎ አመጣለት። ዳንም ተገርሞ ለምን አያሳይም አለ። አካውንት ውስጥ የነበረው ቀሪ ገንዘብ $0 መሆኑን እያወቀ ወጪ ለማድረግ አሰበና $200 ጽፎ ኮንፊርም ወይም አረጋግጥ የሚለውን ተጫነ። ከዛ ያሉት ቀሪ ሂሳብ በቂ አይደለም እንደማለት የሚለውን ድምፅ ሰማ እና ከታች $200 አወጣለት። ይህ ማለት ከክሬዲት ካርድ አካውንቱ ወደ ባንክ አካውንቱ ያስተላለፈው ገንዘብ ደርሷል ማለት ነው። ክሬዲት ካርዱ ግን ማክሲመም ሊሚቱ ላይ ደርሷል። ሶ ከየት መጣ ይሄ ገንዘብ? እንዴትስ ወደ አካውንቱ ገባ? ሲያስተላልፍም ኢረር ብሎት ነበር።
جندام بزاس أسكروس لنبر برو كيت متا وديت قبا من قدال ستو سياسة بينبرو برون يزو ودى بارو تملسو متأت مدقمو برون ميزو ودى بارو تملسو اسكس دس ساعت كام سادرس ازاو كوي ساعتو لاي بدن متوكرة تاربو جنا سبع ساعت المولا دان كبارو وطو ودى بيتو جهدية لزناب باهي لنيو يزن بنبر متلال فلقو يهون بو تاسيكم قدم بر سببت ATM ماشن تلاسر راسونا جنيا قومو باللبتم يقدمو النقر ما سلاسل جمرا تأتتو تزنانتو برون كجرسة بوحالا قدم جن اندي تولت متو دولار لسيت انشالة بلو السبب بزاقي زي دان دقامي لمكرا لنا بمجمرا ديبيت كارد نوتو ماشنوس تكتو كاري حسابون سيتايك عند قدمو كاري حساب مايتا يتشالن بلو متالت كزا ديبيت كارد نوتو كريديت كاردون اسكبا በድጋሚም 200 ዶላር ወደ ባንክ አካውንቱ አስተላለፈ ከዛ ኢረር ትራንዛክሽን ፊልድ ብሎ እንደቀደሙ መጣለት ክሬዲት ካርዱም ወዲያው ወጣ ዳም በድጋሚ ዲቤት ካርዱን አስገብቶ ቀሪ ሂሳብ ሲጠይቅ አሁንም ማየት አይቻለም ብሎ አመጣለት ከዛ ዳን ቀጥታ ወጪ ለማድረግ ወደሚለው ምርጫ ሄዶ 200 ዶላር ወጪ ማድረግ ብሎ አስገባ ከዛ ኮንፊርም የሚለውን ተጫነ አሁንም ማሽኑ 200 ዶላር ቆጥሮ አወጣለት ከዛ ይሄን ስቴፕ ራሱ ከፍ ባሉ መጠኖች ደጋግሞ ሞከረ 400 ዶላር 800 ዶላር ማሽኑ የጠየቀውን ሁሉ አወጣለት አካውንቱ አንዱ 0 ዶላር ቢሆንም ሁለተኛው ደግሞ ኔጌቲቭ 1995 ዶላር እዳ ቢኖርበትም ዳን በዛ ቀን ማታ ወደ 2000 ዶላር አከባቢ ስቦ ዋሌቱን አጨናንቋት ወደ ቤቱ ገባ ቤቱም ሲገባ በጣም ደክሞት ስለነበር ቀጥታ ተኛ ቀጣይ ቀን ጧት ተነስቶ ትናንት የተፈጠሩትን ነገሮች ያስታወሰ ያለ በመጀመሪያ ህልም ነው ብሎ አሰበ ከዛ ዋሌቱን ሳይ 2000 ዶላር ውስጥ አለ ያኔ እውነት እንደሆነ ተረዳ ከዛ ቀሪ ሂሳቡን ማወቅ ፈለገ ምክንያቱም ማታ ሲጠይቅ አላሳይም ብሎ ስለነበር እና ባንክ አካውንቱን ቼክ ሲያደርግ 0 ዶላር ነው ክሬዲት ካርድ አካውንቱን ቼክ ሲያደርግ ደግሞ እንደነበረው ኔጌቲቭ 1995 ዶላር ነበር 2000 ዶላሩን ከዛፍ ላይ እንደሸመጠጠው አይነት ነገር ሆነ ዳን ትንሽ መጠበቅ ፈለገ ከባንክ ሊደውሉልኝ ይችላሉ ወይም ፖሊሶች ሊመጡብኝ ይችላሉ ብሎ አሰበ ነገር ግን ያን ቀን ምንም ነገር ሳይፈጠር አለፈ አሁን ወደ ቀጣዩ ቀን ጧት እንሂድ ሁለተኛው ቀን ማለት ነው ከ24 ሰዓት በላይ አልፎታል ትራንዛክሽኑ ከተካሄደ ወይም ብሩን ከሳበ ዳን ልክ ከእንቅልፉ እንደተነሳ መጀመሪያ ቀሪ ሂሳቡን ለማወቅ ወደ ባንክ ደወለ 2011 ዓመተ ምህረት ላይ ነው ብለናል በዛን ጊዜ አፕሊኬሽን ምናምን የለም እና ደውሎ ቀሪ ሂሳቡን ሲጠይቅ እዚህ ጋር ችግር ተፈጠረ የዲቤት ካርድ አካውንቱ ቀሪ ሂሳብ ኔጌቲቭ 2000 ዶላር ሆነ የክሬዲት ካርድ አካውንቱ ደግሞ እንደዛው ኔጌቲቭ 1995 ዶላር ነበር ግን ባንክ አካውንቱ ከ0 ዶላር ወደ ኔጌቲቭ 2000 ዶላር ወረደ ማለትም እዳ ውስጥ ገባ ይህ ማለት ያኔ ከክሬዲት ካርዱ ወደ ባንክ አካውንቱ አስተላልፎ የሳበው 2000 ዶላር ወደ እዳ ተዘዋወረ ሲስተሙ ራሱን በራሱ አስተካከለ 2000 ዶላሩን አካውንቱ ላይ እንደ እዳ አስቀመጠለት ሲጀመር ግን መሆን ያለበት ነገር ነው መሆን የነበረበት ማሽኑ ብሩን እንዲስብ መፍቀድ አልነበረበት ባንክ አካውንት ውስጥ ምንም ስላልነበር ሆነም ቀረም ግን ሲስተሙ ራሱን በራሱ ስላስተካከለና 2000 ዶላሩን እሱ ላይ እዳ በማድረጉ ምንም ኪሳራ የለውም ዳን የተመለከተው አንድ አስገራሚ ነገር ደግሞ ስቴትመንቱ ላይ ትራንዛክሽን ዳታ አልነበረ ገንዘቡ ከክሬዲት ካርድ አካውንቱ ወደ ባንክ አካውንቱ እንደተላለፈ አላሳየም ባንክ ስቴትመንቱ ላይ የታየው 2000 ዶላር አካውንቱ ላይ እዳ እንዳለበት ብቻ ነው ሲስተሙ ግን ይህ ገንዘብ ከየት እንደመጣ አላወቀም ሶርሱ አይታወቅም ዳን በዚህ ሰዓት ላይ በእጁ የነበረውን ካሽ 2000 ዶላር መመለስ ነበረበት እዳውን ለመክፈል ማለት እሱ ግን ካሽ ገንዘብ ከእዳ ይበልጣል በማለት ወደ መዝናናት ልግባ ብሎ አሰበ ወደ ሱቅ ሄደና የቤት እቃዎችን መግዛት ጀመረ ፍሪጅ ሁላ ገዛ ለጓደኞቹም ደውሎ የሚሰራበት ባር ጋበዛቸው በመጨረሻም በእጁ ላይ 300 ዶላር ብቻ ቀረ ፍሬንድ በዚህ ብር የተወሰነ ዳውን እንደመክፈል ቁማር ብቆምር ይሻለኛል አባዝቼ እንድመልሰው ብሎ ወደ ቤቲንግ ሄደ አውስትራሊያ ውስጥ የተሰራጨው ቤቲንግ በፈረስ እሽቅድድሞች ነበር አንድ ፈረስ ትመርጣለህ ከዛ እሽቅድድሙን ያሸነፈው ፈረስ አንተ ከሆንክ የመረጥከው አንተ የመደብከውን ሌሎቹም የመደቡትን ገንዘብ ትበላለህ እዚህ ቁማር ቤት መጠጡንም ቁማሩንም አንድ ላይ አድርገው ሰዎች በስካር ብራቸውን እንዲበሉ ያደርጋሉ ዳን የሚሰራበት ባር TAB ከተባለ ቤቲንግ ድህረ ገጽ ጋር አብረው ይሰራል ብዙ ባር ውስጥም TAB አለ ወይም ታብ እንበለው ባር ገብተው የጠጡ ሰዎች ሁሉ እዛው አክሰስ ማድረግ እንዲችሉ ለምሳሌ አንድ ከስተመር መጥቶ ለባሩ ባለቤት ብር ይሰጣል ከዛ የባሩ ባለቤት የሚቆምረውን ነገር በመሙላት ይረዳዋል ምክንያቱም ሲስተሙ ከባሩ ጋር ሊንክድ ስለሆነ ዳን የቀረውን 300 ዶላር የፈረስ እሽቅድድሞች ላይ ቆመረው በቀኑ መጨረሻም ብሩን ተበላ ወደ ቤቱም ኪስ ውስጥ 5 ሳንቲም ሳይዝ ተመለሰ በዛ ላይም ባንኩ ላይ ብድር አለበት በዚህ ጊዜ
ጊዜ ዳን ምን ማድረግ እንዳለበት ሲያስብ ወደ ኤቲኤም ነገር ተመለሰ። ያኔ ማታ ላይ ያደረገውን ነገር ማሰላሰል ጀመረ። ያደረጋቸውን ነገሮችም ሲያስብ እንዴት ማሽኑ አካውንት ውስጥ 0 ዶላር ያለ 2000 ዶላር ሊሰጠው ቻለ። ዳን ችግር ያለበት ሰው ቢሆንም ቢጠጣም በተወሰነ መልኩ ብልህና ብልጥ ነበር። ቴክኖሎጂን በጣም ይወድ ነበር። እንዴት እንደሚሰሩም ማወቅና መመራመር ይወዳል። ያን ቀን ማታ ላይ ያደረጋቸውን እያንዳንዱን ነገሮች ሲያስብ ያስተዋለው በጣም ወሳኝ ነገር ነበር።